ሄሎ ጋይስ እንዴት ናችሁ? ተስፋው ነኝ። ዛሬ የምናወራው ስለ ዜማና ስለ ቮካል ነው። ዜማ ስላችሁ ግጥም የምትሞካክሩ ሰዎች፣ ዜማ የምትሞክሩ ሰዎች ዜማችሁ አሪፍ ካልሆነ ወይም ፊል ካላረጋችሁት የምትፈልጉትን አይነት ካላመጣችሁ ዛሬ የምነግራችሁ አንድ ትሪክ አለ። ትሪክ ስላችሁ አሪፍ ዜማ መስራት የምትችሉበት መንገድ ማለት ነው። እቺኛውን ኮንሴፕት አንደርስታንድ ካረጋችሁ ከዚህ በኋላ አሪፍ ዜማ መስራት ትችላላችሁ ወይም ዜማ ለመድረስ ቀላል ይሆንላችኋል ማለት ነው። ከዛ በኋላ ደግሞ ስለ ቮካል ትንሽ እንሰጣችኋለሁ። ማለት ቮካል ኤክሰርሳይዝ እንዴት እንደሚሰራ ወሳኝ የሆኑ የቮካል ኤክሰርሳይዞች የትኞቹ እንደሆኑ ሲምፕሎቹ ማለት ነው የትኞቹ እንደሆኑ ነግራችኋለሁ ማለት ነው። እንግዲህ ይሄን ቪዲዮ እስከ መጨረሻው ከኔ ጋር ለመከታተል ሞክሩ። ይሄ ቪዲዮ ሜቢ አጭር ሊሆን ይችላል፣ ነገር ግን የምትፈልጉትን ነገር ታገኛላችሁ ብዬ አስባለሁ። ሙዚቀኛ ያልሆናችሁም ይሄን ቪዲዮ መከታተል ትችላላችሁ። ዛሬ እንግዲህ የምነግራችሁ መጀመሪያ ላይ ስለ ዜማ አሰራር ነው። ብዙ ጊዜ ዜማ ለመስራት ስንነሳ እኛ ሀገር ላይ የሚመከር ነገር አለ። ወደ ተራራ ሄደ ወይም ጨለማ ቤት ውስጥ ምናምን የሚባል ነገር አለ፣ ዜማ ለመስራት ወይ ዜማ እንዲመጣልን ማለት ነው። አንዳንድ ጊዜ ሙዚቃ ስናዳምጥ ወይ ብቻችንን ስንሆን ስናንጎራጉር የሆነ የሚመጣልን ዜማ አለ፣ አሪፍ ሊሆን ይችላል። ነገር ግን ወደ ሌሎች ሰዎች ሲሄድ የቆይታው አቅም የሰዎችን ቀልብ ይዞ የሚቆይበት አቅም ሙዚቀኞች ጋር ሲሄድ ክሬቲቭ ለመሆን የሚመች ላይሆን ይችላል። እንዴት አሪፍ ዜማ ክሬት እንደምታደርጉ ነግራችኋለሁ። መጀመሪያ ስለ ኮርድ ፕሮግሬሽን ትንሽ ኮንሴፕቱ ቢኖራችሁ አሪፍ ነው ብዬ አስባለሁ። ኮርድ ፕሮግሬሽን ምንድነው? የትኛውም ዜማ የሚይዘው ነገር ማለት ነው። ሙዚቀኞች ጋር ስትሄዱ ዜማችሁን ሲሰሙ መጀመሪያ የሚወጡት ኮርድ ነው። ለምሳሌ ይሄ ድምፅ ሲ ኮርድ ይባላል፣ ይሄ ጂ ይባላል፣ ይሄ ኤ ማይነር ይባላል፣ ይሄኛው ደግሞ ኤፍ ይባላል። ይሄኛው አንድ የኮርድ ፕሮግሬሽን ነው። እዚህኛው ኮርድ ፕሮግሬሽን ላይ ዲፔንድ ሆናችሁ ዜማ መስራት ትችላላችሁ። ለምሳሌ እኔ ዝም ብዬ ልጆት ግጥም ካላችሁ የአሁኑ ዜማ ላይ ወይ የአሁኑ ኮርድ ፕሮግሬሽን ላይ የራሳችሁ ዜማ መስራት ትችላላችሁ። የተለመዱ 7 አይነት ኮርድ ፕሮግሬሽኖች አሉ፣ ኮመን የሚባሉ። እነዚህን ሜቢ በሚቀጥለው ቪዲዮ ዲቴል ስለዚህ እናወራለን። ስለ ኮርድ ፕሮግሬሽን አራቱ ላይ ዲፔንድ ነው የሚሰሩ። ከዛ በኋላ ኤ ማይነር፣ ይሄኛው አንዱ የኮርድ ፕሮግሬሽን ነው። 6 ሌሎች አሉ፣ እነሱም በዲቴል እናወራለን። እነዚህ ኮርድ ፕሮግሬሽኖች ላይ ዲፔንድ ሆናችሁ የፈለጋችሁን ዜማ መስራት ትችላላችሁ። ስለ ቮካል ኤክሰርሳይዝ ልንገራችሁ። ቮካል ኤክሰርሳይዝ ስንል ብዙ ጊዜ ድምጻችሁን ስታዜሙ ለብቻችሁ ናችሁ ስታዜሙ ድምጻችሁ አሪፍ ሊሆን ይችላል። ነገር ግን መድረክ ላይ ስትሆኑ ወይም ሰው ፊት ስትሆኑ ድምጻችሁ የፈለጋችሁትን ያክል ላይሆን ይችላል። ድምጻችሁ የፈለጋችሁትን አይነት ላይሆን ይችላል፣ ወይም ሰዎች ሲያዳምጡ ላይወዱላችሁ ይችላል። ይህ የሚፈጠረው በሁለት ምክንያት ነው። አንደኛው በሰው ፊት ቆማችሁ ስታዜሙ የትንፋሽ መቆራረጥ ይፈጠራል፣ ወይም ፍርሃት ስለሚኖር ፕሬሸሩም የኦዲየንስ ፕሬሸር ትንፋሻችሁ እንዲቆራረጥ ያደርጋል። ይሄኛው ደግሞ በራሱ የድምጻችሁ በተለይ ኢፌክት ይፈጥራል። ሁለተኛው ደግሞ ድምጻችሁን የምታወጡበት ቦታ ማለት ነው። ለምሳሌ የድምጻችንን ስንከፍለው የሆድ የጉሮሮና የጭንቅላት ወይም የአፍንጫ ድምፅ እንለዋለን። ፓወርፉል የሆነ ድምፅ ብዙ ጊዜ ፓወርፉል የሆነ ድምፅ የምንለው የሆድ ነው። ይሄኛውን ደግሞ ኤክሰርሳይዝ ማድረግ አለባችሁ። የተለያዩ ቮካል ኤክሰርሳይዞች አሉ። እነሱንም በሚቀጥለው እንግዲህ እንደ ፍላጎታችሁ ማየት እንችላለን ብዬ አስባለሁ። የዛሬው ቱቶሪያል ወይም የዛሬው ቪዲዮ ከተመቻችሁ ላይክ ማድረግ፣ ሰብስክራይብ ካላደረጋችሁ ሰብስክራይብ ማድረግ አትርሱ። ቴንክ ዩ